ሰላም ጤና ስጥልን ተመልካቻችን ይህ የኢሳት ልዩ ዝግጅታችን ነው ዛሬ በወቅታዊ ጉዳይ ላይ ከጀነራል ጋር ውይይት እናደርጋለን እንኳን ወደ ስቱዲዮችን መጡ ጀነራል ካስጀመር ነው አመሰግናለሁ እኔም ሀሳቤን እንድገልጥ ስለጋበዛችኝ በጣም እናመሰግናለን እንደው እንግዲህ ሰሞኑን ከሰንደቅ አላማ ጋር የተለያዩ ነገሮች ሲነሱ ይሰማል በዚህም በዛም እና እንደው ቀደም ያለው ቀደም ብሎ ኢትዮጵያ ምን አይነት ሰንደቅ አላማት ትጠቀም ነበር ስርአቱ ምን ይመስል ነበር የሚለው ጉዳይ ላይ ቆይታ ለማድረግ እና ወደዚህ የመጡት እስቲ የቀደመውን የኢትዮጵያን የሰንደቅ አላማ ና የመዝሙር ታሪክ ምን እንደሚመስል በአጭሩ ቢያብራሩልን የሚገርመው ታሪክ ያለ መሬት ላይ ያለ ነገር ነው ልትፍቀው ልታጠፋው አትችልም አሁን ለመነሻ የሰንደቅ ዓላማችንን ታሪክ ከወሰድ ነው ሰንደቅ አላማውን ለመጀመሪያ ጊዜ እንትን ያሉት አጼ ዮሀንስ ናቸው አጼ ዮሐንስ ኢትዮጵያ ንጉሰ ነገስት በነበሩበት ጊዜ አርማቸው አረንጓዴ ቢጫ ቀይ ምንም ሌላ ምልክት የሌለበት ይኸው ሰንደቅ ዓላማ ነው የስራ ቋንቋ መገልጋያቸው በወቅቱ አማርኛ ነው እሳቸው ናቸው ግን በአማርኛ ነበረ ለምን የኢትዮጵያ ንጉሰ ነገስ ስለሆኑ የሚጠቀሙበት የስራ ቋንቋ እንኳን አማርኛ ነበር አጼ ምኒሊክ ሲመጡ ይሄንኑ ሰንደቅ አላማ ብሔራዊ ሰንደቅ አላማ አድርጎ ነው የተጠቀሙት አሮንጋዴ ቢጫ ምንም ነገር ላውለ የሌለ ቀጠለ ታሪክ ነው የነበረውን አልፋቁትም ቀጠለ አጼ ኃይለ ስላሴ መጡ አጼ ኃይለ ስላሴም እንደመጡ የኢትዮጵያ ብሔራዊ ሰንደቅ ዓላማ አረንጓዴ ቢጫ ቀይ ምንም ምልክት የሌለበት ነው ግን ጃንዌ የራሳቸውን የንጉሠ ነገስቱ ሰንደቅ ዓላማ ላውሌ አርማ ያለው አሁን ዘውድ ያለው አይተ እንደሆነ እሱን አደረጉት ያ የንጉሠ ነገስቱ ሰንደቅ ዓላማ ነው ታችኛው ብሔራዊ ቤተመንግስትን አይተው እንደሆነ ሁለት የሰንደቅ ዓላማ ፖሎች አሉ በስተቀኙ ላይ ሁሌም የሚሰቀለው አሩንጋዴ ቢጫ ቀይ ምንም ምልክት የሌለበት የኢትዮጵያ ብሔራዊ ሰደቅ ዓላማ ነው በስተግራ በኩል ፖሉ ላይ የሚወጣው የንጉሠ ነገስቱ አርማ ያለበት ባለርገፍ ወርቃ ዘቦ ዙሪያ ያለው እሱ ይሰቀላል ጃንዌ ለጉብኝት ወደ ውጭ ሀገር ሲሄዱ ይሄኛው ሰንደቅ ዓላማ ይወርዳል የሳቸው ምልክት ያለበት በሚሄዱበት ሀገር መኪናቸው ላይ ትንሿ ሰንደቅ ዓላማ ዛላይ ላይ ትደረጋለች እኛ አሁን ጃንዌ አገር ውስጥ ያለመኖራቸውን የምናውቀው ያ ሰንደቅ ዓላማ አንተ ጋ ለካ ውጭ ሄዷል ነበረ ደርግ ቀጠለ በ1980 ዓ ም ደርግም እንደዚሁ ነው የተጠቀሙ በሰማኒ ዓመት ምረት ኢሰፓን ፎርም ካረገ በኋላ አዋጅ ቁጥር ሶስት እዝባር 8 በ1980 አወጣ ሁለት አንድ የኢትዮጵያ ሰንደቅ ዓላማ ምንም ምልክት የሌለበት የት የት ቦታ ላይ እንትን እንደሚውል አርማ የሱ የሰፋ አርማ ያለበት ደግሞ ምን ላይ እንደሚውል ራሱ አዋጅ አወጣ አነባለሁ ለምሳሌ አርማ የሌለው ሰንደቅ ዓላማ አወጣጡ በሚኒስቴሮች ምክር ቤት በአካባቢ የስልጣን አካላት ጽፈት ቤቶች በሚኒስትሮች ምስሪያ ቤቶች በፍርድ ቤት በአቃቢ ህግ ምስሪያ ቤቶ በስረቱ አደር ቁጥጥር ኮሚቴ ጽፈት ቤቶች በትምህርት ቤቶች በህዝባዊ ድርጅቶች ጽፈት ቤት በጦር ድርጅቶች በፖሊስ በጠረፍ ጥበቃ ተቋሞች በሌሎችም የመስተዳደር አካላትና የፓርቲ ጽፈት ቤቶች አርማ የሌለው ሰንደቅ ዓላማ በየቀኑ ይወጣል ህዝባዊ ነው ይሄ አርማ ያለው ሰንደቅ ዓላማ የት ይወጣል አርማ ያለው ሰንደቅ ዓላማ እንደ ሁኔታው ከነመርገፉ የሚወጣው በሚከተሉት ስፍራዎች ይሆናል ብሔራዊ ሸንጎ ስብሰባ ሲካሄድ በቅጥር ግቢ አደባባይ በመንግስት ምክር ቤት ግቢ አደባባይ ፕሬዚዳንቱ በከተማ ባለበት ቀናት በከተማ ባለበት ቀናትና በሪፐብሊኩ ፕሬዚዳንት ጽፈት ቤትና መኖሪያ ቤቶች እንፃ እንትን ይላል ይሄ ማለት ምንድን ነው የኢትዮጵያ ብሔራዊ ሰንደቅ ዓላማ ከአጼ ዮሐንስ ጀምሮ እስከ እነዚህ መንግስታቶች ድረስ ያለው አረንጓዴ ቢጫ ቀይ ነው ወያኔ መጣ ቆይ ወደዛ ከመሻገራችን በፊት ስለዚህ እንደው አንዳንድ ጊዜ ምን ከምን ጋር ይያያዛል የአረንጓዴ ቢጫ ቀዩ ሰንደቅ አላማ ከሆነ አካል ጋር የሚያያያዝ ነገር አለ እና የኢትዮጵያ ህዝብ ወዱና ፈቅዶ የተቀበለው ለዛ ለሰንደቅ አላማው እሞትለት አለሁ የሚለው ምክንያቱም ከተለያዩ አካባቢዎች ኢትዮጵያ በማንኛውም በጦርነትም በሰላምም በችግርም ጊዜ ዋጋ የከፍሉ አካላት የተለያዩ ከሁሉም የሀገሪቱ ክፍሎች አለ ና ምን ስሜት ነበራቸው ተቀብለው ተቀብለው ያንን ሰንደቅ አላማ የሀገሪቱን ዳር ድንበር ለማስከበር በበዓላትም ላይ በመጠቀም ደረጃ ምን እንደሚመስል ተነበረውት ከሚያውቁት ታሪክም ካለፉበትም ሂደት እንደ አጭር ነገር ቢያብራሩልን አየ አሮንጋዴ ቢጫ ቀይ ሰንደቅ አላማ የኢትዮጵያ ብሔራዊ ሰንደቅ አላማ ስለነበረ ዶጋሌሌ አሉላ እራሳቸው ዮሐንስም የተዋደቁበት አድዋ ላይ ማጨው ላይ የኢትዮጵያ ህዝብ የተዋደቀበት ሰንደቅ አላማ ይሄ ነው ማንንም አይወክልም መንግስትን አይደለም የሚወክለው የኢትዮጵያ ህዝብ ሆኖ ህዝቡ በዛ አምኖ በዛ አርማ በዛ ሰንደቅ አላማ ወጥቶ ለሱ ፍቅር ነው የተሰዋው አባቴ የቆሰለው ለዛ ነው እኔ የቆሰልኩበት ለዛ ነው ወንድሞቼ ጓደኞቼ የሞቱት ለዛ ነው ስርዓቶች ከመጡ አረጉት እኮ ጃኖ የራሳቸውን አርማ አረጉ ግን የኢትዮጵያን ሰንደቅ ዓላማ አነኩትም ብሔራዊነቱ ደርግ በአዋጅ አውጥቱ ይሄው ብሔራዊ ነው ያለ ይሄ መጣና ምን አደረገ ይሄንን የራሱን አርማ ለጥፎ ሁሉም ቦታ ላይ የአሄድሮ እኛ የሞትንበት ታሪክ ለማጥፋት አለ መጣው አሩንጋዴ ቢጫ ቀዩን ላይ እንትን አድርጎ ይሄ ነው ኢትዮጵያ ሰንደቃለማ አለ። ኮንትራቨርሲ የተነሳው በዚህ ነው እና ለክልሎች ምን አደረገ በጃኖ ጊዜ ጠቅላይ ግዛት ይባላል በደርግ ጊዜ አስተዳደር ይባላል ማንም ሰንደቅ ዓላማ አልነበረው አርማ ግን መያዝ ትችላለ በጃኖይ ጊዜ አርማ ልስጥ መከላከያ የራሱ አርማ አለ አርማ ግን ከአንድ ቀለም ነው የሚወጣው የራስን እንትን ላውላይ ታደረጋለ አየር ኃይል የራሱ አርማ አለው ላይት ሰማያዊ አይነት ባህር ኃይል አለው ፖሊስ አለው ቀይ መስቀል አለው ባንክ አለው የነበረው ባንክ አንድ ነበረ አለው አርማ ማድረግ ትችላለ እሱ ግን ምን አረገ ለክልሎች ሰንደቅ ዓላማ ብሎ ሰጠ ልብ አድርግ መሸንሸንና መከፋፈል ያችን ብሔራዊ ስሜትን ለማጥፋት እንትን አረገ ቀጥሎ መዝሙር አለ እኛ የምናውቀው አንድ መዝሙር ነው የኢትዮጵያ ህዝብ መዝሙር ሰንደቅ ዓላማው ሲወጣ በክብር ማንም ቆሞ መለየውን አንስቶ ሲወጣና ሲወርድ እንትን ይለዋል ሀረ ለምሳሌ እኔ አካዳሚ ስማር የሶስተ ያክፍለዞር ሙዚቀኛ ሐሙስ ሐሙስ ሰንደቅ አላማ መጀመሪያ ኦሜድላ ላይ የተሰቀለበት ነው ሐሙስ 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 በአንዱ ሁሉ ወጥቶ ከግዛት አውርዶ ማርሽን እንትን አድርጎ ነው የሚሄደው ይህን ያህል ክብር ያስፈልጋል አንድነትን የምታነሳበት ነው የምታጎለበትበት ነገር ነው ማፍረስ ነገር ነው የተያዘ ለክልሎች ለምሳሌ ደቡብ ቡና እንትን ከሆነ አንድ አይነት ከለር ደስ ያለውን እንትን አድርጎ የቡና ርማ ላይ ይችላል ይህንን ተወያይቶ ለእያንዳንዱ ክልል የሚሆነውን እንትን ማድረግ ይቻላል ግን ይህንንም ደግሞ እንደ እንትን ነው ብለ መዝሙር አውጥተለት እንትን የምትል ነገር አለ መዝሙር አንድ ነው ልባል ከክብር ወደ ጎጥ አትውረድ እቺ ወደ ጎጥ መውረድ ዘረኝነትን ያስከተለች ነገር ነው እንደው እዚሁ ላይ በደንብ እንዲያብራሩት የምፈልገው አሁን የኢትዮጵያ ሰንደቅ አላማና መዝሙር እንዳለ ሆኖ ክልሎችም የራሳቸው አላቸው ስለዚህ ይሄ ምንድን ነው ይዞ ያመጣው ምን ውጤት አመጣ ብለው ይገመግሙታል ለክልሎች ሰንደቅ ዓላማ ሰንደቅ ዓላማ እኮ ምንድን ነው አንድ ሰንደቅ ዓላማ ነው አንድ ሀገር ያላት አርማ ለተሰጠው ትችላለ አርማ ምልክቱ ነው እንጂ ሰንደቅ ዓላማ ላይ እንትን ብለ ማንታታት የለብህም እነሱ እኮ እነዛ የፈለጉትን ነገር የኔ ወንድም አንደኛ የመጡት እኮ ለማፍረስ ነው ታሪክን ለመደምሰስ ነው የነበረውን ታሪክ እንትን እያጠፉ ጨርቅስ ነው ብሎት አልነበርም እንዴ ጨርቅ እኮ ብሎት ነበር እኮ ስንት ጀግና የሞተበትን እንትን ጨርቅ ብሎ ነበረ ያ ርጉም እና ይሄ መሆን የለበት ከእንደዚህ አይነት ነገር መውጣት አለብን እኛ ትልቁ ነገር ኢትዮጵያዊነትን አንድነታችንን ህብረታችንን አጥብቀን የምንሄድበትን ነገር ነው መፈለግ ያለብን የሆነ ሆኗል አሁን ግን በእንደዚህ አይነት መንገድ መሄድ አለብን ይኸው ነው አሁን ላይ ምን መደረግ አለበት ይላሉ ስለዚህ እኔ መደረግ ያለበት ነገር ይሄ ነው አሁን ለምሳሌ በቀደምለት አይተው እንደሆነ አንደኛ ያ የሰላሙ ነገር እዛ በደህና ሁኔታ እየሄደ ሳለ እዚህም ደግሞ ጦርነት ተነስቶ ሌሎች ደግሞ እዚህ ውስጥ ብዙም ያተረመሱት ነገር ነበር በእንደዚህ አይነት ሰአት የሰንደቅ ዓላማ የኦሮሚያ እዚህ ቦታ ይሁን ይሄ መዝሙር ምን ማለት ነው ምን ማለት ነው ውጭ ያሉ ጥላቶቻችን ሽግግር መንግስት ይቋቋም ስቴብል አደለችም ገቨርንሜንቱ እንዲህ ያለ በሚነገርበት ጊዜ እዚህ ያሉት የመንግስት ባለስልጣኖች እያወጁን ልጆችን እንትን ማጋጨት ምንድን ነው ምንድን ነው ጭር ሲል ደስ አይለኝም አልፈልግም ማለት ነው ሌላ ጠላት እኳ አይደለም የመጣው እዚሁ መንግስት ደሞዝ የሚከፍለው ነው እኩ እዚሁ ህዝብን ለማባላትና ሰላሙን የራሱን ሰላም ሊነሳው የፈለገው ስለዚህ መንግስት ጎንበስ ብሎ ማየት አለበት እንደዚህ አይነቶችን ነው ተነጎዳያ ላልከው ለጠየከኝ ጥያቄ መፍትሄው እንዲሁ ሳይሆን ቆጭ ብሎ በሰከነ አእምሮ ህገ መንግስቱ መፈተሻ አለበት ቆንጆ ጎኑ ተቀምጦ አልባሌ ነገሮቹ ከዛ ወጥቶ በትክክለኛ በአዋጅ እንትን መደረግ አለበት እንዴኔ እንዴኔ አራት አመቱ ነው እኮ ይሄ መንግስት መለስ ዜናዊ እንትናን ስየን ለማሰብ ሲፈልግ እኮ ወዲያው ነው እኮ አዋጅ አውጥቶለት ያሰረው እንደሱ እንኳን ሁን ማለት ሳይሆን እንደዚህ የሚያባላና አንገብጋቢ ሰው ያልፈለገው ነገር ላይ በደንብ ተቀምጦ ህገ መንግስቱን አሻሽሎ እንትን ማለት አለበት ይህ ካልሆነ ጨው ለራስ ይስጣፍጪ ነገ ለራሱ አደጋ ነው የሚያስከትለው በእግዚአብሔር ኃይል መጥፎ ነገር እየደረሰ እግዚአብሔር እያጠፈልን ነው ያለ ነው ስለዚህ እኛ በኢትዮጵያነታችን ማንም ማሰብ ያለበት አንድነታችንን የሚያጠናክር ነገር ነው እንጂ በዘር የሚከፋፍለን ነገር ውስጥ መግባት የለብንም መውጣት አለብን በአንድነት ቆመን ነው አድዋ ላይ ጠላትን የመጠ ነው በአንድነት ቆመን ነው በማጨው ላይ ያን ነው በአንድነት ቆመን ነው ሱማሌን ያወጣ ነው ለምንድን አንድነት የተጠላው አንድነትን የጠሉት እኮ የውጭ ጠላቶቻችን ሞከሩን አቃታቸው ማንን አገኙ የውስጥ ጠላቶቻችንን አገኙ አሁን ማይሙት ወለጋ ላይ እነዚህ አማራና ኦሮሞ መነካከት አለ ተነካክቶ አያውቅም ህዝቡ ዛሬም አልተነካካም እንደ ወደዛ እንሻገራል እንጀራል እዚህ ጋር በደንብ ቢያነሱት የምፈልገው ነገር አሁን በተለይም በአዲስ አበባ ላይ ሰንደቅ አላማ ከአርማ እና ከመዝሙር ጋር በተያዘ የተፈጠሩ ችግሮች አሉ ፕላስ ወደ ዩኒቨርሲቲዎቻችንን ብንሄድ በየጊዜው ይሄ የሚፈጠሩ ግጭቶች አሉ ይሄ ደግሞ ጽንፍና ዳርና ዳር የወጣ አስተሳሰቦችም ናቸው በሌላ በኩል ደግሞ ሲታዩ ተገንብተው የመጡበትም ነገር ነው ብሎ መውሰድ ይቻላል እና አሁን ዋናው ትውልድን የመገንቢያው ቦታ ደግሞ ትምህርት ቤቶች ናቸው ትምህርት ቤቶች ላይ ምን አይነት አገራዊ ስሜት መፈጠር አለበት በሰንደቅ ዓላማ ዙሪያ በመዝሙር ዙሪያ ምን አይነት ነገር መሰራት አለበት እንደ መንግስትስ ምን ማየት አለበት ብለ ያስባሉ እዚህ ላይ አገራዊ ከዚህም ባለፈ አገራዊ ነገር ምንፈጥርባቸው ተቋማት ላይ ለምሳሌ መከላከያ አንዱ በጣም አገራዊ ነገር የሚፈጠርበት ነው እና ይህንን እነዚህን ነገር ሁሉም ኢትዮጵያን የኛ ኢትዮጵያን ብሎ እንዲነሱ ወይም ደግሞ ለሀገራቸው ፍቅር እንዲያድርባቸው ምን መሰራት አለበት ይላሉ እዚህ ጋር እኔ በጣም የሚደንቀኝ አንደኛ ትምህርት ቤቶች ላይ እኮ ዛሬ የሚሰጠው ትምህርት በጣም መፈተሽ ያለበት ነው በወያኔ ጊዜ የተጀመረው አሁን በየክልሉ የሚሰጠው አንዱን ብሄር አንኳሶ እንዲያረገ እንዲያረገ የሚባል ነው እኮ እየተሰጠ ያለው እውነተኛ የኢትዮጵያ ታሪክ እኮ አይደለም የሚሰጡት እንዲያውም ታሪክ እንዳይሰጥ ነው ያደረገው እና ምን መሆን አለበት ሀ ተብሎ በትምህርት ቤቶች በካሪኩለም የኢትዮጵያ ታሪክ ሊሰጥ ይገባል ታሪክ መሬት ላይ ያለ ነገር ነው ማንም ሊሽረው አይችልም በበጎም በመጥፎ ጎኑ ያለው የኢትዮጵያ ታሪክ በትክክል በትክክል ሊሰጠው ይገባል ዝም ብለ የራስህን ዛሬ የፈጠር እንትን ነገር ማውራት አስፈላጊ አይደለም እና አንዳንድ የሚያስተምሩት ሰዎች ሙርነን የሚሉት ሰዎች ምንድን ነው የሚሰብኩት ምንድን ነው የሚሰብኩት አሉ እኮ አስተማሪዎች እናውቃቸው ዛሬ ውጭ ሀገር ሆኖ ብዙ እንትን የሚለፈልፉት በሙሉ ዘረኝነትን ነው ጥላቻን ነው ይሄ አይደለም መሬቱ የኢትዮጵያ የሁላችንም ነው በጋራ ማንም ኢትዮጵያ በህገ መንግስቱ የትም ቦታ ሄዶ ሰርቶ መኖር ይችላል የትም ቦታ ላይ በሚያለበት ቦታ ላይ መምረጥ መመረጥ ይችላል አሁን እኳ አትችልም እኮ ባለው ህገ መንግስት አንተ አንድ ቦታ ለምሳሌ አንድ ከተማ ብትሄድ የዛ ተወላጅ ሰው ካለው መምረጥ አትችልም ግን የምትሰራው እንትንምትለው እዛ ነው ለመቀጠርም እኮ አትችልም ድሮ እንደዚህ አልነበረም ኢትዮጵያ አንተ ነች የትም ሂድ የትም ሰርት አፍርተ ኖረ በምርጫም ተወደራድረ እንት ማለት ትችላለ ኤሰንሳችን የነበረውን ነው እኮ እያጠፉብን እያፈረሱብን የሄዱት እነዚህ ሰዎች ቫሉ ያለን እኛ ኢትዮጵያኖች እኮ ሰፊ ታሪክ ያለን የመንግስት ስርዓት ዛሬ ነጮቹ ሳይኖራቸው የነበረን ሰዎች ነን ውበታችን ያ ነው ሀይላችን አንድነታችን ነው እምነታችን በእግዚአብሔር ላይ ያለው ነው ሀይላችን ለምንድን ነው ከዚህ አፈግፍገን እንዳይጥ ጉርጓድ ውስጥ ፉካ ውስጥ እና ምንድን ነው እዚህ ጎጥ ውስጥ የምንገባው ለምን ተወርዳለ ወንድሜ ወንድሜ ተባብለን ኮርተን አብረን እንትን ከማለት ከሌ እንደዚህ ለምን እንቧደናለን ይሄ ሁሉ ወያኔ መጣ እንትን ነው ስለዚህ አሁን እሱ ከከሰመ ይህንንም ነገር ገለል አድርገው በምትኩ ፍቅርና አንድነትን ስታብሊሽ ካረክ ምንም ችግር የለም ደግሞ ወደድክም ጠላህም የሚሆነው ነገር ይሄው ነው በኢትዮጵያ እዚሁ ላይ የማነሳለወት ነገር ሰንደቅ አላማ ውስጥ ምን ይሁን በትምህርት ቤቶች ቅድም ያልኩ ነው ብሔራዊ የኢትዮጵያ ሰንደቅ አላማ አረንጓዴ ቢጫ ቀይ ምንም አርማ የሌለበት እሱ እኮ ፖለቲካን አይወክልም እኮ የኢትዮጵያ ህዝብ ነው ደርግ የራሱን አደረጋለን የት አደረገ በራሱ ጽፈት ቤት በፕሬዚዳንቱ ጽፈት ቤት አድርጉት ጃኖይ የራሳቸውን በራሳቸው መኪና በራሳቸው እንትን ላይ አድርጉት ግን ላይ አላደረጉም አርማ ግን አለ ለምሳሌ መከላከያ ብትወስደው የቅዱስ ጊዮርጊስ የጀግና ሜዳሊያ ላይ አለ አርማ ነው ግን እንደው ሰዎች ምን ይላሉ ይሄ በተለይም አሁን ያለው የኢትዮጵያ ሰንደቅ አላማ ሁሉንም ኢትዮጵያን አይወክልም እንዴት አይወክልም ብለው ስለሚያነሱ ነው እንዴት አይወክልም ታሪክ ነው እኮ መነሻ ማስረጃ ታሪክ ነው አጼ ዮሐንስ አይደለም ያወጡት ትግሬን አይወክልም አጼ ዮሐንስ ኢትዮጵያን መርቷል ኢትዮጵያን ሲመሩ ያንን ሰንደቃላ ማን ለሚያደረጉት ምን ኢትዮጵያን ኢትዮጵያ መርቷል እሱን አይደለም የሚያደርጉ ጃኖ እሱን አይደለም ያደርጉት ደርግ እሱን አይደለም የሚያደርጉ ይሄም ሲያደርገው አርማውን ነው አርማ ታደርጋ አርማ የራስ የፖለቲካ ነው የኢትዮጵያ ሁላችንም ንብለትና እንትን ያለው አሮንጋዴ ቢጫ ቀይ ነው ቀጥለው የታሪክን ለምን ነው ምታንሻፍፉ አመጣጣቸው ምን እኮ ነገርኩኩ ግን አሁን ሰንደቅ ሰንደቃላማ የሚጠላ ትውልድ በተሰራው ስራ በተንሻፈፈው ነገር ሊሆን ይችላል አለ እሱን ታዲያ እንዴት ማስተካከል ይቻላል ምኑን በምኑ ነው ማለት አሁን ለምሳሌ አንዳንድ ቦታዎች ላይ ስንሄድ መሬት ላይ የሚታዩ ነገሮች እኛን የማይወክል ነው ይሄ ከፖለቲካ ጋር ነው ፖለቲካ የነበረው ስርዓት ጋር የስርዓቱ አርማ ያለበት ነው እሱን ጥላው ይሄ ምን አረገ ይሄ ምን አረገ አባቶቼ አያቶቼ የሞቱበት ምን አረገን ዘራዊ ድረስ ሮም ላይ እኮ ጣሊያን እንትን ሲለው አደለም እንዴ ጎራዴው መዞ ትን ጨፍጭፎ የሞተው ዘራዊ ድረስ ኤርትራዊ ነው ግን ኢትዮጵያ ወኔ ስላለው ነው ምን አረገ አንተ እኮ ዛሬ ያለው ሰራዊት እኮ ሄዶ እንትን የሚፋለመው እኮ ለዚች ሰንደቅ አላማ ነው ይሄንን ካላከበርኩና ካልወደድኩ ማንን ነው የፖለቲካ እንትን አርማ ያለው ኦኬ ከመንግስቱ ጋር ከነሱ ጋር ይሄዳል ምንም አይደለም ወደ ሁለተኛው ልግባ ጀነራል አሁን አሁን ፖለቲካው ላይ ብዙ ክፍተት እንዳለ መሬትም ላይ በተግባርም የሚታይ ነገር አለ ከመሬትም ባለፈ ደግሞ በግልጽም የሚታዩ የተለያዩ መዋዠቆች መጋጫጨቶች ኢትዮጵያንም በብዙ እያደማ ያለ ነገር አለ እንደው አሁን ያለውን የኢትዮጵያ ፖለቲካ እና ፖለቲከኞችን እንዴት ያዋቸዋል ጥሩ ጥያቄ ነው ችግር የፈጠረብንም ይሄ ነገር ነው የኢትዮጵያ ፖለቲከኞች እኔ እንዳየዋቸው ሶስት አይነት ነው ያሉት አንድ ቅን ታሪክ ለመስራት ለሀገራቸው አስፈላጊዊን መስዋዕትነት ለመክፈል የተዘጋጀዋሉ ማደንቃቸው ማከብራቸው ናቸው እናስ ሁለተኛ ለገንዘብ ብቻ የሚሰሩ ፖለቲከኞች አሉ የውጩም ያሳየው ገንዘብ እስከሆነ ድረስ አገር ለምን አትፈርስም ለሱ ለምን አትተራመስም ገንዘብ ካየ ሰርቆም እንትን ለማለት በዛ ውስጥ ገብቶ ገንዘብ ለመዝረፍና ስልጣንም ላይ ይወጣ እንትን ሶስተኛ ደግሞ እንዲሁ ማተራመስ የሚፈልግ አራተኛው ደግሞ ገንዘቡን የሚፈልግ ማተራመሱንም ይፈልጋል እኔ ይቅርታ አርግልኝ አንድ ሰው መሳሌ ልሰጥ ይችላለሁ ምሳሌ ከአቀኛ ከአንደኛው ወገን ብርሃኑ ነጋን ለምሳሌ ምሳሌ አድርጌ ልሰጥ ይችላሉ ይሄ ልጅ ዩኒቨርሲቲ አሜሪካ ነገር ሲያስተምር ከፍተኛ ገንዘብ እየተከፈለው ያን ጊዜ ለመፋለም ፈልጎ ስራውን ትቶ በረሃ ገብቶ ለመታገል ቆርጧል ገንዘቡን ደሞዙን ትቶ ቢጫ ወባ ምኮ ሊገለው ይችላል እዛ ከዛ በፊትም አዲስ አበባ ዩኒቨርሲቲ ሲያስተምር ደሞዙን ለተሸገሩ ልጆች ነበር የሚሰጡ ስልጣንም ላይ ከወጣ በራሱ መኪና ነው የሚሄደው አንድ ነገር እሱ ሲል መቶ 150 ሰው ሲያጠቃውታ ያለ እነማን ሆዳሞቹ ሽብር እንዲፈጠር የሚፈልጉ አያለኝ እኮ እሱ ተነስቶ አንድ መድረክ ላይ አንድ ነገር እንትን ሲል እሱ ምንም ፈልጎ አይደለም ሀቁ ሪያሊቲውን ስለተናገረ ነው ሌላ ደግሞ አሉ እንደው ስማቸውን ማልጠቅስል አሁን እኛን እያስቸገሩ ያሉን እነዚህ ገንዘብ የሚፈልጉና ሽብር አገሮች ተፈጥሮ ስልጣን ላይ ለመውጣት የሚፈልጉ ሰዎች አሉ አገር ከፈረሰ በኋላ የት ነው አንተ ስልጣን የሚኖር ግን የውጮቹን ሰዎች ተልኮ እና ገና ለገና ፍርፋሪና ስልጣን እናገኛለን ብሎ አይቻለም ይሄ ነው አሁን ወለጋ ላይ ችግር እየፈጠረብን ያለው ሶኮልድ ፖለቲሻኖች ምረት ተደርጎ መጡ ገቡ ዘፈርስቲንግ ምንድን ነው ያደርጉት ባንክ ዘረፉ ጠባብ ብሔርተኞች ከነሱ እዚህ ውስጥ ያሉ አሉ መንግስት ውስጥ በነሱ መረጃና ደጋፊነት ከዛ ምን ጥጋብ መጣ እዛ የሚኖረውን አማራ እና ውጣ ተጋብቶ የኖረውን ህዝብ እነሱ ሳይመጡ በፊት አንድም ጥይትም ይተኮስ የለም አንድም ወሬ የሰማ ነው የለም ከፍ እያለ ሲመጣ አሁን ልባር ከትግራይም ሄዶ እዛ የሰፈሩ ልጆች ነበሩ 3 ነው እንደዚህ ገደማ ነበሩ አድገው እንትን ብሎ ወያኔም ደግሞ በራሱ ጊዜ እነዛን ሰዎች ኮች አድርጓቸው እንትን ያለ አለ ኦሮምኛውን ይናገራል ቅንጅት ያለ ነገር ስለሆነ እና ውጣ ያ ነገር መጣ የኢትዮጵያ መሬት ለማንስ ጠበበ ያም ደግሞ ትጥቅ አርፋ አርፎ አይቀመጥም። እኔ መሳሪያ እያለ ያልሞትም ህዝብን የሚያጋጩት ለራሳቸው ፖለቲካ ጥቅም ሲሉ መንግስት እዚህ ደሞዝ እየከፈላቸው ምን እንደሚፈልጉ አላውቅም ያለው አማራና ኦሮሞ አልተናካም የህዝብ ጥያቄ አለም ህዝብና መንግስት ሲጣላ ነው እኛ የምናውቆ እንጂ ህዝብና ህዝብ ኢትዮጵያ ውስጥ ተነካክቶ አያውቅም ቅድም ያልኩ ፖለቲሽያኖች በዚህ ያስቀመጥኳቸው የሚፈጥሩት ነገር ነው እንደው ጀነራል ብዙ ጊዜ ህዝብና ህዝብ አይጣላም የሚል በብዙ አካላት ይነሳል እውነትም ነው በብዙ መንገድ ሲታይ ግን አሁን እኮ መሬት ላይ ያለው እርስ በርስ መጠራጠርን አንዳንድ ጊዜ እንደ በተለያየ መልኩ ወደ ግጭትም እየሄደ ነው ይሄ ነገር ካልታረመ ካልተስተካከለ ወደ ህዝብና ህዝብ ግጭት አያስገባም ብላ ያስባል እታረም አለበት ለዚህ ነው እኮ እኔ ይሄን ነገር እስካሁንም ድረስ እዛ መቆየትም አልነበረበትም እርግጥ ነው በሰሜኑ በኩል ተወጥረናል አብዛኛው ሰራዊታችን እዛ ነው ፌደራል መንግስቱም ደግሞ በህገ መንግስቱ መሰረት ጣልቃ ዘሎ አይገባም እና የኦሮሚያ መንግስት ያንን ነገር በወቅቱ ሊቀጨው ካልቻለ በወቅቱ ለመከላከያ እንትናድጎ መከላከያ እርምጃ መውሰድ አለበት ይወሰዳል ይሄ ነገር መሬት ይይዛል ምንም አልጠራጥርም በአጭር ጊዜ ውስጥ ግን ችግሩ እዚህ መንግስት ውስጥ አሉ ሰዎች እሱኑ የሚገዘግዙ ህዝብና ህዝብን የሚያባሉ ለሌላ እንትን ተልኮ የሚሰሩትን አበጥሮ ማውጣት አለበት እነዚህ አሁን በቀዳምነት አይተ እንደሆነ በሙስና ምናምን እያዛል ሲበ ገንዘቡ በሙሉ እኮ ያለው እነዛ ሰዎች እጅ ነው ያለው በታተኑት በቃ አፋፋሙት እኮ አይተ እንደሆነ ሰው መግዳል መቁረጥ አንገት ንት ማለት መለፍለፍ ከውጭ ደግሞ ያሉት ሽግግር መንግስት ይቋቋም በቃ በሙሉ እኮ በአፋቸውን አንድ ጊዜ ከፈቱብን አሏ ስለዚህ መንግስት ትንሽ ከበቶን ጠንከር አድርጎ ምራቁን ዋጥ አድርጎ እርምጃ ይውሰድ ቅጣት እኮ አንድ ለማስተማር ሰውን ቀለል ያለ ነገር ከሆነ አስተምረ ህብረተሰቡ እንዲቀላቀል ተረ ከባድ ከሆነ ደግሞ ምሳሌ ለሌላው እንዲህ ብታደረግ እንዲት ሆነል ተብሎ በህገ መንግስቱ ምስርት አገር ይዘረፈን በአገር ላይ እንትን ያደረገ አለኮ እዛ እንትን ወንጀለኛ መግጫ ውስጥ በዛ መሰረት በአስቸኳይ ፍርድ አይተ እርምጃ ውሰድ ቀጥ ነው የሚለው ሁሉ ነገር ሲንጋፖር አሁን ኮራፕሽን አንድ ጊዜ ያስቸገራት ከታችም ከላይም ምን እናደርግ ስንቱን ነው ከታችን ከላይ ያሉትን እንበላ አንድ ጊዜ ያንን ይኸው እስካሁን ኮራፕሽን የለም ደርግ እንኳን በአቅሙ አንድ ደርግ ደስ የሚለኝ ነገር ህዝብ ይፈራል በርበሬ ነጋዴዎች በርበሬ ጨመሩት ሰማ ኦኬ በርበሬ ነጋዴዎች እንፈልጉ ሁለቱን አገኘና ማንቁርቱን ያዘና ያው አዋጁን ያው ስሱ መቼም ጉልበተኛ ነው ወዲያውንም ረሸነ የኔ ወድ ማታ ኮ ሀብተ ድልድ እዚህ ራስ መኮንን ድልድ በቃ ዶንያ ምናምን የደበቁትን ሁሉ ነገር ሌላውም ወረወረ ወያኔ ከገባ ከሁለት አመት በኋላ ነው በርበር የጨመረው ቅጣቱ አስተማሪነት አካሄዱ ደስ ላይለኝ ይችላል እኔ ግን በህግ በህግ ታይቶ አገር የሚሰርቅ አገር የሚዘርፍ በአገር ላይ ከጠላት ጋር የሚዶልት ሰው እንግዲህ አስብ የሚሞተው ምስኪኑ ነው እነሱ አይደሉም ስለዚህ እነሱ ላይ እንትን ማድረግ አለብን ሁለተኛ ሰው አልጠፋም ሰው አልጠፋም እዛ በወያኔ ጊዜ የተቀመጡ ሰዎች በየቀበሌው በየከፍተኛው በየምናምኗል ለምን አይወጡ ሰው ጠፋ ኢትዮጵያ ውስጥ አጥ በዛ ይባላል ድግሪ የያዘ ሰው አለ ዛሬ እኮ ወደ መቶ ሀያ ነው መቶ ሰላሳ ሚሊዮን ሰዎች ነን እኮ በእኛ ዘመን እኮ የስምንተኛ ክፍል ተማሪ እንትን ነበረ ስራ የሚይዘ ዛሬ አለ ድግሪ ማስተሬቱ ስንተዋለ ምንድን ነው እንደው የመጨረሻ አማረገው ባጭሩ እንዲነግሩኝ የምፈልገው መንግስት በዚሁ እንደው ይሄንን እየተለማመጠ በየጊዜውም የተለያዩ እሳቶች እየተነሱ ህዝብንም እያጋጩ ህዝብም እየሞተ የሚቀጥል ከሆነና ማስተካከያ የማየው ያደርግ ከሆነ ምን ይገጥሟል ይላሉ ባጭሩ ሀሳቦትን ግልጽ ነው አሁን አንዳንድ ነገር ይህ መንግስት ሲሰራ አየዋለሁ ጦርነት እየተዋጋ ያለማሉ ሁሉም እንደዛ ነበር ያደረጉት ደርግም ሁሉም መንግስቶች ጥሩ ነው አንዳንድ ሰዎች ተቹታለ ምን ቁጭ ብሎ አያለቅስም ብሎ ጥሩ ነው ግን እንደዚህ አይነት ነገርም ላይ ጎን ለጎን እርምጃ መውሰድ አለበት ካልወሰደ ራሱ አደጋ ላይ ነው የሚወድቀው ጊዜ መስጠት የለበትም ሌሎችም አፋቸውን እኛ ላይ አይክፈቱ ተስፋቸውን ነው የሚቆርጡት እኮ እነዛን ተስፋ አድርጎ እንትን የሚሉትን አንተ እንትኑን እየበጣጠስክ እንትን ስትል ተስፋቸውን ነው እንትን የሚሉት እና ጊዜ የሚሰጠው ነገር ዘመቻ ነው እኮ በቃ ደርግ ወታደር ስለሆነ ለአንድም ነገር ማይምነት እና ጥፋት ዘመቻ ይላል አንድ ነገር እናድርግ ዘመቻ ይላል እኔ ይሄን ነገር ላይ የሚመለከተው ራሱን የቻለንትን ተደርጎ መጽዳት ማስተካከል አለበት እርግጠኛ ነኝ እርግጠኛ ነኝ ሁሉ ነገር በአጭር ጊዜ ይሳካለታል አይ ቆይቺን ሳት ካጠፋ በኋላ ወደዚህ ዞራለሁ የሚባል ነገር የለን እግዚአብሔር ኢትዮጵያን የሚወዳት ስለሆነ የፈለጉትን ያልሽከረከሩ ጠላቶቻችን የውጭም የውስጥም የትም አይደርሱም የኢትዮጵያ ህዝብ ጨዋ ህዝብ ነው ይገባዋል ስለ ገባው እኮ ይሄ ሁሉ ኑሮ ውድ እያረጉበት ይህ መንግስት ለመጣል ሲታገሉ ነጋዴዎች አንጀቱን አስሮ ታግሶ መንግስትን እያስቀጠለ ያለው ስለዚህ ኛ ህዝብ ጨዋ ህዝብ ስለሆነ እሱንም እየጠየቀው? ከሱም እየተረዳ እርምጃ እየወሰድ ከሄድክ በአጭር ጊዜ ውስጥ በዚች ዓመት ውስጥ ሁሉም ነገር ተጠናካ ወደ ቆንጆ መድረክ እንሄዳለን እኔ እምነቴ በኢትዮጵያ ህዝብ በእግዚአብሔር በኢትዮጵያ ህዝብ እና ተስፋ አለ አይዞ በጣም በጣም እናመሰግናለን ጀነራል ለሰጡን ማብራሪያ ውድ ተመልካቾቻችን የዛሬውን ልዩ ዝግጅታችን በዚሁ አበቃን በሌላ ዝግጅት እስከምንገናኝ መልካም ጊዜ ይሆንላችሁ መልካም ጊዜ